እናንተ ወደ 450 የምትጠጉ መከላከያ ባላት መቀሌ 449 544 ኢትዮጵያውያንና 5 ኤርትራውያን መቀሌ እንደምትገኙ ሰምተን ነበርና እንደው በእናንተ ዙሪያ አንዳንድ ነገሮች መረጃ ይሰበሰብኩኝ ስለነበረ ስላላችሁበት ሁኔታ በትነግረኝ ብዬ ነው። ምን ያህል ጊዜ ሆናችሁ መቼ ነበር የተያዛችሁት? አሁን ያለንበት ሁኔታ ይከብድ ነበረ። ያው ከተያዝንበት አካባቢ መጀመሪያ ከነበሩ ነገር 2013 ሰኔ 13 ነው እዚህ የገባሩ። የዛሬ 3 ዓመት ነው ገደማ ማለት ነው። 2013 ሰኔ 13 ማለት ነው። 2013 ሰኔ 13 የት ነበረ እናንተ? ምን እዝ ላይ የት ግንባር ነው የነበራችሁት? የተያዛችሁበት ሁኔታስ ምን ይመስል ነበረ? የተያዝነው ጭና ግንባር የሚባል የተያዝነው ጠቅላላ ሁሉም አሁን እዚህ ያለ ጠቅላላ ማለት ነው። የጭና የጭና የሚባል ቦታ የተያዝነው እና ከዛም በኋላ ቀጥታ ያው ከቦታው እስከዚህ ድረስ መቀሌን አቋርጠን ያው በእግር ነው የመጣ ነው። በዛ መሀል ላይ መቀሌ ማህበረሰብ ጋር ባንዲራ የመርገጥ የመስጠት ምናምን ነገር ነበረ፣ የፖለቲካ ጉዳይ። ከዛን ቀጥታ ግቢ ነው የገባ ነው። እዚህ አሁን ያለበት ግቢ አጋዚ ግቢ ሚባል ነው የገባ ነው። የት ነው የሚገኘው አጋዚ ግቢ? ደግሞ አጋዚ የሚባለው እስር ቤት ያ ማለት ከሞሶቦ ገባ ብሎ ነው ያለው። መቀሌ ነው? መቀሌ እና እዛ ውስጥ ነው ያለ ነው። እዛ ውስጥ ስንኖር ወደ 15,000-14,000 ነው ስራት ነው የነበረ ጠቅላላ። እና ለዛ ሰራዊት ባለፈው ይሄ ሰላም ስምምነቱ ጋር በተያያዘ ይሄ ተፈቷል። ወደ 2014 ጥቅምት 11 አካባቢ ምናምን የተፈቱ እና ከነዛ ውስጥ ደግሞ እኛ ተመርጠን ትግራይ ላይ ጂኖሳይድ ፈጽማቸዋል ተብለን የቀረን ሰዎች አሁን እዚህ ያለ ነው። 444-5 ሲደመር በሁለት እስከ 14,000-15,000 የነበሩት አጠቃላይ የኢትዮጵያ መከላከያ ሰራዊት አባላት ነበሩ። የመከላከያ ሰራዊት አባል ነበሩ። ከዛ ውስጥ ሀገር የሚያውቀው ሁሉም የሚያውቀው ነገር ጀኔቫ ጀምሮ ያውቀዋል እኮ ጀኔቫም ያውቀዋል እኮ። ከዛ ውስጥ እናንተን መርጠው አስቀሯችሁ? ሲመርጡ የለዩበት መንገድ አለ ወይስ ደግሞ እንደዚሁ ጥቆማ ነበራቸው? ከዛ ውስጥ እኛ ተመርጠን የቀረ ነው የራሳችን ሰው በወቅቱ ሲጋራ ከልክሎ ነበረ፣ ውሃ ከልክሎ ነበረ፣ ዳቦ ከልክሎ ነበረ። እና እነዛ ችግርን ማቋቋም የማይችሉ ከመሰረቱ የውትድርና ሳይንስ የማያውቁ ሰዎች ወይ ደግሞ ለሀገር ፍቅር የማያውቁ ሰዎች ያው ወጡ። ውጪ ከወጡ በኋላ የዳቦ የሲጋራ ጉዳይ አገኙ በኋላ የእኛን ጉዳይ ዘርዝሮ ተናገሩ ማለት ነው። ኢኬሌ ኢኬሌ የሚባል ኢኬሌ ኢኬሌ የሚባል እንደዚህ አድርጓል፣ ኢኬሌ ኢኬሌ የሚባል እንደዚህ አድርጓል። ያ ያደረገውም ያ ግለሰብ ያደረገውም ፈጻሚ ነው፣ ፈጽም የተባለው ነው ያደረገው። እዚህ ጋር መጠቆሰ ያለበት ነገር ምንም አይነት ነገር የተፈጸመ ነገር ግን የለም። ልታ የሚገባ የደፈረ ምናምን የሚባል ነገር የለም። ሚኒተሪ ለብሶ ሲዋጋውን ነው የተዋጋው። ያንን ነው እዚህ ጋር ያጋለጥ። አሁን እነሱ ዶክመንት አለን በዶክመንት የያዝነው ነገር አለ ብሎ የሚያወሩት ነገር ቢኖር እኛ ስንዋጋው የነበረው ነገር እንዴት ይገለላል? እሱም አንድ የትግራይ ሚቁት ሆኖ ነው የሚሉት። ያው ደግሞ አንተ ብትሞት በዛ መሀል ላይ ስም እንደማይነሳ አይነት ነገር ማለት ነው። እና ለምን ተዋጋ ነው ባጭሩ የታሰርንበት። አሁን እዛ ሂደት ነው አሁን ታስ አሁን ያላችሁበት ሁኔታ ምን ይመስላል? እንደው እናንተ ወደ ፍርድም የማቅረብ ወይም ደግሞ እናንተን ይዞ የመደራደር አዝማሚያዎች አሉ? ምንድን ነው አሁን እጣ ፈንታችሁ? ምን ይነግሯችኋል? በጣም ጥሩ። አሁን ያለበት ሁኔታ ከሚባለው በላይ ማለት ይቻላል በጣም የሚያስጠላ። እውነት ለመናገር ከሆነ እኔ እንደራሴ አላቅም። በባለፈው ከመሳኛ አውርቶን ነበረ። እኛ ሳውዲ አረቢያ ነው የመን ነው ወይስ ኢትዮጵያ ውስጥ ያለው አይገባንም። ምን አለ መሰለህ፣ አሁን እንደው እንደ አጋጣሚ እንጃ ብቻ በምን አይነት መልኩ እንደማሳይ አላቅም። ይህንን የምናገኝ የምናወራት ነገር ራሱ እኔ እዚህ ጋር ያልተረዳሁ ነገር አለኝ። ለምሳሌ ነው ምን አለ መሰለ፣ እውነት እኔ እኛ የምናገር ነገር የኢትዮጵያ ህዝብ እየሰማን ነው ወይ ከምድ ነው። ባለፈውን ትናንትና ወደ መሰ ተፋች ምክር ቤት ላይ ይህ ነገር አሳቢነት ተብን ጠብቅን ነበረ፣ አልተነሳም፣ አልሰማንም። ግን አሁን ያለበት ሁኔታ 483 አንድ ጊዜ ታፍሮ ያለው 383 አንድ ጊዜ ታፍሮ ያለው አንድ ኳስ ሜዳ እንኳን አያችልም። የሚገርም ነገር ለመተንፈስ እንኳን አንዱን አዝሎ ነው የሚተነፍሰው ማለት ነው። እና የምታየው ሰማይ ነው፣ ብቅ ስትል ምድር ነው የምታየው። ከዛም በኋላ ትገባለህ፣ ትተኛለህ፣ ትነሳለህ፣ ምግብን ትበላለህ፣ መተኛት አለቀ። ውሃ፣ ህክምና ስጠይቅ በብር አሳክም ነው የምትባለው። ብር አዋቶ ነው የምታሳክመው። ያን ሰው ብር ከልልህ ኬት ታሳክመዋለህ። ያ ሰው ይሞታል። ያው እያለቀስ ክደው ይቀበራል ማለት ነው ባጭሩ። ብር ኬት ታመጣላችሁ? ለማዋጣትስ የሚያክል ገንዘብ ኬት ነው ልታገኙ የምትችሉት? ኬት
ከየት ነው እናገኘው? የፈጣሪ ጸጋ ስለኛ እግዚአብሔር በበረከቱ እያኖርን ያለን ነው። በቃ ይህ ትግራይ ውስጥ የተጋቡ የተወለዱ ሰዎች ነበሩ። እነሱ በሚያገኙት ገንዘብ ለምሳሌ 1000 አንዱ ምቱ ካመጣችለት የዛን ብር 1 ብርም ይሁን 2 ብርም ይሁን 100 ብርም 50 ብርም ይሁን ያካፍልልሃል ለጓደኛው ማለት ነው። ያንን ብር ነው ሰብስበህ በጋራ ሼር አድርገህ ሽንኩርትም ቃሪያም እየገዛህ ትበላለህ። የሚገርምህ ጨው እኛ እንደ ጨውማ ነው የሚናፍቀን፣ እንደ ጨውማ ማለት ነው። ባጭሩ ሌላውን ተወና ማለት ነው። አስሯችሁ ምግብም ማቀርቡ ማለት ነው። በመደበኛነት እናንተው ራሳችሁን በራሳችሁ ነው እንትን የምታስተዳድሩ? በአሁኑ ሰዓት ምግብ ይቀርባል። የሚቀርበው ምግብ ፌደራል የበጀት ባጀት አለ። በአሁኑ ሰዓት በሚባለው ማለት ነው ፌደራል የበጀት ባጀት አለ። ያ ባጀት ሽሮ ነገር ተበጥሮ ይመጣልሃል። የሆነ ሚኮመስ እዚህ ጉንጭን ያነቃቃ ይመጣልሃል። ያንን ነው የምትመገበው። ከዛ በተጨማሪ ደግሞ ያንን ጨጓራ የሚነሳባቸው ልጆች አሉ። ያቆምታታ ነገር ስለሆነ ማለት ነው። በቃ አለቀ። ሲሆነች እሱ የምትባል እንጀራለች፣ እሷን ትበላታለ። ትተኛለ፣ ከራበም እዛ ውሃ ትተኛለ። ያለች ውሃ ሌላ ምንም ነገር የሚቀርብላት ነገር የለም። ቀይ መስቀል አለ፣ ልብስ ምናምን ከጊዜ በኋላ ምናምን ነገር ያመጣልሃል። ይሄ ነው በቃ ያለው ነገር። እና በጣም አስቸጋሪ አሳሳቢ ነገር ላይ ነው ያለው እኛ በአሁኑ ሰዓት ማለት ነው። እውነት ለመናገር እኔ ብቻ አለም ውስጥ እንደኛ የተሰቃየ ሰው አለ ብዬ አላስብም። ሰዎቹ ወይ ደግሞ ባለስልጣናት ፖለቲካ ሽፉቻ ስርዓት በራሳቸው የሚደራግበታል። እኛ እዚህ ማ ላይ እየተጎዳን ያለ ነው ወይ ፍርድ ቤት ቀርበን እኮ ነው መፈረድ መቻ ያለበት ነው። 3 ዓመት ሙሉ ያለምንም ፍርድ የተከሰስበትን ሳታቅ ይሄን አጠፋት ይሄን አደረግ ብሎ ፍርድ ማያቀርብ አካል እዚህ ታስረክ መቀመጥ እንጂ አይገባንም። ለዚህ አሁን ምስሉ ሊቀጥል ይችላሉ ባይታወቀም ያለን አማራጭ አንድና አንድ ምንድን ነው? ወደ ሚዲያ መጫው ነው። እየጮሁን ያለ ነው ሰማ ነገርም ቤተሰቦቻችን ነፍሳችን ብዙ እየጮሁን ያሉ ግን የሚሰማን ሰሚ አካላት ሆናል ባጭሩ ማለት ነው። እኔ እንደ ራሴ የተረሳን ሰዎች ነን ብዬ ነው የምናገሩ። እንደው ተጨማሪ ነገሮች ልጠይቅ። መጀመሪያ የነበራችሁበት ለምሳሌ አንተ በምን እዝ ስር ነው የነበርከው? ምናልባት ምድብህን ብትነግረኝ። እኛ የነበርነው በዚህ በውጊያ በነበረው ሰዓት ላይ በዚህ በምስራት እዝ ስር የነበርኩት። ከዛም በኋላ ከገባም በኋላ ያው ነገሮች ከተከፈተ በኋላ ሁኔታዎች ከሰኔ 13 ድረስ ያው በዛ ዝት የነበርኩ። ከዛም በኋላ ደግሞ አሁን ምርኮ ማዕከል ውስጥ ነው የሚገኘው ማለት ነው። ያው አሁን ላይ በስር ላይ ያላችሁ ድብደባ፣ አካላዊ ጥቃት ይደርስባችኋል ወይስ ደግሞ እንደዚሁ በአንድ ማጎሪያ ውስጥ ብቻ ትተዋችሁ ነው ያሉት? ማለት ድብደባ ጥበቃዎች በነበሩ ሰዓት ነበረ። ማለት ወታደራዊ ሂደት ሚባል በነበረ ሰዓት ያኔ ነበረ። አሁን ላይ ግን ፖሊስ በፌዴራል የሚተዳደር አካል ስለሆነ ያው እነሱ የተረከቡ እስካሁን ድረስ ግን ምን ነገር የለም። ያኔ ግን አካላቸው የጎደሉ አሁንም አሉ እኛ ጋር ሕክምና የሚያስፈልጋቸው ምናልባት ከዚህም በኋላ የሚቆዩ ሰውነታቸው ፈላራጅ የሚሆኑ ሰዎች አሉ እኛ ጋር ያን የተፈጸመባቸው ማለት ነው። በአሁኑ ሰዓት ግን ያለው ነገር ምንድን ነው? አንተ እዛ ሂድ ምናምን ያለ የሆነ የማንጓጣት የማፋት ነገር ወዮ ምክር ከሆነ የትላንትና ህይወት ይመጣል አይነት ነገር አለ። ያ ነገር ነው ያለው በአሁኑ ሰዓት። የፌዴራል መንግስት መጥቶ እናንተን የጎበኛችሁ ከመከላከያም ወይም ከሲቪል አስተዳደርም መጥቶ የጎበኛችሁ ያላችሁበት ሁኔታ የተመለከተ የለም? የሆነ ጊዜ ጄኔራል መጥቶ ነበረ። ጄኔራል መሸሻ የሚባል ሰው ነበረ። ሰሞኑን አዲስ አበባ ትሄዳላችሁ ብሎ ነበር የነገረን። ከዛም በኋላ ግን የውሃ ሽታ ሆኖ የቀረው አልሰማንም። ራሱ እንደውም ባይመጣብን ይሻል ነበረ። ምክንያቱም እሱ ከመጣ በኋላ ራሱ ዱላ ደርሶብን ነበር። ያን ቲዲስ የነበሩ ማለት ነው። እና ምንም አይነት መፍትሄ አላመጣልንም። የሚያሳዝነው ነገር ግን አሁን እዚህ አሁን ያለንበት ሰዎች 449 ሰው ነው ያሉ። ከ449 200 ምናምን የሚሆን በእብደት ውስጥ ነው ያሉት። አብዶ ማለት ያባጭሩ ማንኛውም ሰው ይምጣ የማይሰሙ ወደ ግራ በመከራ የምታዘሩ፣ ወደ ቀኝ በመከራ ነው የምታዘሩ። ራሱን ሰርቶ የምታበላ የምታጎርሰው እብደት በቃ የሆነ የአእምሮ ንክ የመንካት ለምን ካላደረግበት ነገር ከመሳሰሉ የተነሳ ማለት ነው። እንደው የአካባቢው ነዋሪውስ እናንተን የመጠየቅ ወይም ደግሞ የመደገፍ ሁኔታ አለ? በአካባቢው ነዋሪ ጋር የመገናኘት እድል ገጥሟቸው አውቃል? ከእናንተ ጋር ሌሎች እስረኞች ካሉ ምናልባት የአካባቢ ማህበረሰብ ያው እንግዲህ ከዚህ የተወላለዱ አሉ ማለት ትግራይ ውስጥ በነበሩ ሰዓት ያገቡ ማለት ነው። መጡ ሚስቶች ባሎቻቸውን ይጠይቃሉ ምግብ ያቀርባሉ። ያለው ከማህበረሰቡ ጋር ለማሆን ችግሩ ማህበረሰቡ ሳይሆን ያለው ክልሎች ያለው ፖለቲካ ነው ከኛ ጋር የተያያዘ ነገር ማለት ነው። ያ ደግሞ የመንግስት ጉዳይ ነው የሚሆነው። ያ መንግስት ያልመለሰ መልስ ነው እንጂ ማህበረሰቡ ምንም አይነት ነገር እስካሁን ድረስ ግቢ ታስረ ተገባን በኋላ ምንም አይነት ነገር አላደረሰብንም። ግን የጥቂት ግለሰቦች ጉዳይ ነው እኛ ነገር አደጋዎች ያስገባ ያለው ማለት ነው። በዚህ አጋጣሚ እንደ ኢትዮጵያ ህዝብ ይፍረደን። እኛ
ተቆይ ምክር ቤት አባል ምሁኑ ማንኛውም ሲቪል ሰርቪስ አገርስ ያለው ማንኛውም ፓርቲ ተመረጥ ይገባል የኛ ጉዳይ መልስ ልባት ያስፈልገናል የሰቦቻችን እየተሰቃዩ ነው ያሉ እና ታባቶቻችን ሲቃዩ ነው ያሉ እኛ እነሱን ከደሞዛችን እንደረዳ ሰዎች ነበር አሁን ሳታፈን ደግሞ እነሱን ማርዳት አልቻልንም ስለዚህ እዚህ ጋር ስንት ሰው ነው ህይወቱ ተበላሽ ያለው ያ ነገር ሊታሰብልን ይገባል ሰው እንደሰው መኖሩ ካልቀረ ምን ያደርጋል ቤት እናቱን አባቱን ማይረዳ ከሆነ ምንም አይነት ፋይዳ የለውም ሰው ያን ያልሳሳ ቆጥቶናል በአሁኑ ሰዓት እና ያ ነገር በተቻለ አቅም እናንተ ተባበሩን በቃ መልእክት እናስተላልፋለን ድምጻችሁ ለህዝብ እንዲደርስ እናደርጋለን